እውነት አንተም ኢትዮጵያዊ ነህ? አዎን ኢትዮጵያዊ ነኝ በለኝ። መቼም አፍህ ከተግባርህ አይከብደኝም። ካልሆንክም ግድ የለም እንቅጩን ሐቁን ንገረኝ። ያንተ ነገር ቁርጡ ይግባኝ። የኔነቴን የአገሬን ትዝታ የቀየው የአድባሩን ሽታ የፍቅሬን የአንድነት ጥላ ለዘመናት ያኖርኸኝን ከለላ ወዲያ ጥለኸው ሰባብረህ ከእናት ከአባትህ ቃል ኪዳን ርቀህ እንዲህ ሆነህ ያገኘውህ ማነህ? እውነት አንተም ኢትዮጵያዊ ነህ? በመልክማ ትመስለኛለህ አንድ ነን፣ በቀለምስ በቁመትስ ምን ለየን? እውነት አንተ ምንድነህ? አገር እናቴን ፍቅሬን የደስታ የሐዘን ገመናዬን የኔነትን ቅርስ መጠሪያዬን የነጻነት ብርሃን ኩታዬን የጣልክብኝ የአገር ክብሬን ማን ነው ልበልህ? ማነህ ንገረኝ ማነህ? እውነት አንተም ኢትዮጵያዊ ነህ? መቼም አፍህ ከተግባርህ አይከብደኝም። ካልሆንክም ግድ የለም እንቅጩን ሐቁን ንገረኝ። ያንተ ነገር ቁርጡ ይግባኝ። እናት ከልጅ አስገድደ ደፍረህ ወገንህን ዘቅዝቀ ገለህ ሃይማኖት እምነትህን የሻርክ በተንኮል ፖለቲካ የዳከርክ ማነህ? እውነት አንተም ኢትዮጵያዊ ነህ? ያንን መተዛዘን ደግነት የፍቅር ሰላም አንድነት የአብሮ መኖርን እሴት የት አደረስከው? እንዴት አድርገህ ደፈጠጥከው? ምን ያህል አውጥቶልህ ሸጥከው? በል ንገረኝ እውነቱን እናውራ። አንተም በኢትዮጵያዊነትህ ትጠራ? መቼም አፍህ ከተግባርህ አይከብደኝም። ካልሆንክም ግድ የለም እንቅጩን ሐቁን ንገረኝ። ያንተ ነገር ቁርጡ ይግባኝ። ለመልክማ መልክህ መልኬን ወርሷል። እትብትህ በኔው ቀዬ ተቀብሯል። ዜግነትህ በዜግነቴ ተጠርቷል። ወዝህ ከወዜ ተነካክቷል። ዘርህ ከዘሬ ተጋምዷል። ግብርህ ግን ይሄን ሁሉ ሽሮ አመለካከትህን ተጠናብሮ እያየሁ እያየኸኝ ማነኝ ነው የምትለኝ? እውነት አንተም ኢትዮጵያዊ ነህ? ማነህ?